አምባሳደር እንኳን ደና መጡ እንኳን ደና ቆያችሁ የሁለቱ ሀገራት የዚህ ታሪካዊና ሁሉን አቀፍ ግንኙነት አሁን ያለበት ደረጃ ምን ይመስላል ከሚለው ጥቅል ሀሳብ ብንነሳ ከብዙ ሺህ አመት በፊት የጀመረ የቆየ የነበረ አሁንም እየቀጠለ ያለ ስለሆነ በታሪክ ሁላችንም እናውቃለን ኢትዮጵያና እስራኤል ለዘመናት የቆየ ግንኙነት አለ አሁንም እየተጠናከረ እኔም ደግሞ ይኸው ትውልድ ህዚህ ተወልጅ አድጌ እስራኤል ሀገር ኖሬ እንደገና ደግሞ ይኸው ሁለቱንም ሀገር ለማገልገል ስመጣ በጣም ደስ ብሎኛል ኢትዮጵያ እስራኤል በጋራ በስምምነት የሚሰሯቸው የተለያዩ ጉዳዮች አሉ ለምሳሌ በዚህ በግብርናው ና በኢንቴሊጀንሱ ወይም ደህንነት ዘርፉ ላይ ቴክኖሎጂን በማከለው ሁኔታ የተለያዩ የጋራ ስራዎች ተገብቷል ና እንደው እርሱ በምን ሁኔታ ላይ ይገኛል ማለት እንችላለን በእርግጥ እንግዲህ እኔ ለስራው አዲስ ነኝ ነገር ግን ከአሁን በፊት ሳየውም ስመለከተውም በነበረው እስራኤል ና ኢትዮጵያ ጥሩ ግንኙነት እንዳለ አሁን እንዳል ነው ከታሪክ እንደገናም አሁንም ባለው ሁኔታ በሁለቱ ሀገር ብዙ የሚያስተሳሰር ነገሮች ስላሉ በዛ መልኩ ብዙ የተሰራበት ነው እንግዲህ እስራኤል ትልቅ የሆነ እውቀት ብዙ የሆነ ፈጠራዎች ቀዳሚ ከሆኑት ሀገሮች በአለም አንዷ እንደመሆኗ መጠን ብዙ ነገሮች አሉ ያንንም ሁኔታ እኛ በእስራኤል ሀገር ወይም ደግሞ እስራኤል መንግስት ካለን ቅርብ አኳያ በኢትዮጵያም ደግሞ እነዚህ የሀይቴክ ኢኖቬሽን ተኝ በዚህም በኢትዮጵያም እንዲስፋፋም ያው እንግዲህ ለወደፊቱ ደግሞ በበልጥ ጠንክረ የምንሰራበት ይሆናለኝ ሌላው ንግድና ኢንቨስትመንት ይነሳል አምባሳደር በተለይ የሁለቱን ሀገራት የንግድ ልውውጥ ሚዛኑን በማስጠበቅ በኩል እንዲሁም ደግሞ ባለሀብቶች እንዲሳተፉ በማድረጉ በኩል እየተደረጉ ያሉ ጥረቶች ምን ይመስላሉ በንግዱ ዘርፍን የተመለከተን ስንሆን ብዙ ከፍ ያለ ሚዛን የለውም ይሄ በእርግጥ እኛ አሁን እንደማስበው አሁንም ይሄንን ስጀምር ለወደፊቱ በትልቁ የምንሰራበት ነው ብዬ ነው ማምነው በሁለቱ ሀገር ብዙ ነገሮችን መስራት የሚቻል ነገር አለ የኢትዮጵያ ሰላምና መረጋጋት በተለይም ለቀጠናው ለአፍሪካ ቀንድ ምን ያህል ወሳኝ ነው ብላ እንደው እስራኤል ታስባለች በዚህ በኩልስ እንደው ምን አይነት ነገሮች በእናንተ በኩል እይታዎቹ ምን ይመስላሉ የሚለውን ብናይ አዎ እንግዲህ ሰላም በቀጠናው እንኳን እሱ አሁን እኛ ብንወስደው እስራኤልና የኢትዮጵያ ያለው ልዩነት በባየር የሶስት ሰዓት ተኩል እንትን ነው ጉዞ ነው እስራኤልም በዚሁ ቀጠና ማለት እንችላለን እና ይህን ባለች ኢትዮጵያ ባለችበት ቀጠና እስራኤል ጊዜም ቢሆን ሰላም በጎረቤት እንደገናም አልፎ ደግሞ በአለም እንዲሰፍን በጣም ፍላጎት አላት እና ከዚህ ያለው ደግሞ የሰላም በኢትዮጵያ በቀጠናው ያለው የሚደረገውም ጥረትም ደግሞ ከአሁን በፊትም እኛ እንደምናየው በተለያዩ ሚዲያ ኢትዮጵያ ጥሩ አስተዋጽኦ እንደምታደርግና ከጎረቤታ ጋር በሰላም ለመኖር የምታደርገው በጣም ጥሩ ተቀባይነት ያለው እስራኤል የምትፈልገውም ይሄ ነው አምባሳደር ያው ኢትዮጵያ በቀጠናው ከሚገኙ ሀገራትም ሆነ ከሌሎች ጋር በተለይ በጋራ ተጠቃሚነት ላይ በዚህ በመርሁ ላይ የጸና እምነትና አቋም አላት በጋራ መጠቀምን ከዚህ ጋር ተያይዞ እንደው የተፈጥሮ ሀብትን ማንሳት እንችላለን የአባይ ወንዝን የህዳሴ ግድብንም እንደው ማየት እንችላለን በዚህ በኩል በጋራ ተጠቃሚነቱ እንደው የእናንተ እይታ ምንድን ነው እንዴት ትመለከቱታላችሁ ይህንን አቋም ኢትዮጵያ ትልቅ ሚና በከተናው ድሮም ስትጫወት ስታደርግ የነበረች አሁንም እያደረገች ነው አሁን የአፍሪካ አንድነት ማህበር ከዚህ አዲስ አበባ አዲስ ነው የአፍሪካ ዋና ከተማ እንደማለት ነው እና ኢትዮጵያ ይህንን ስታደርግ የቆየች ሰላም በአፍሪካ እንዲሰፍን ከሌላም የምታደርግ ነው ይህንን በተመለከተ የአባዩን በተመለከተ ያው ኢትዮጵያም በልምዷም ባላትም ችሎታም ከጎረቤት ጋር ተስማምታ ስለሆነ ያው ያለው አሁን ትንሽ መግባባት ሁኔታ በሰላም በድርድር እንደሚፈታ እስራኤል እምነት አላት አምባሳደር እዚህ ነው የተወለዱትና እንደው አጠቃላይ ባለው በሁለቱ ሀገራት ግንኙነት የህዝብ ለህዝብ ግንኙነትም ምን እንጠብቅ የሚለውን እስቲ የተወሰነ ሀሳብ ያጋሩኝ ያቁታል ሀገሩን ሁኔታውን ያቁታል ያው እስራኤልም የእርሶ ሀገር ነች ከዚህ በኋላ ባለው ሁሉን አቀፍ ግንኙነት ውስጥ ምን እንጠብቅ ከአምባሳደር እንግዲህ በጣም ጥሩ ጥያቄ ነው እኔ በቅድሚያ በጣም ደስተኛ ነኝ ይሄ ድሉ ደርሶኝ ከዚህ ኢትዮጵያ ተወልጅ አድጌ ተምሬ እስራኤል ሀገር ደሞ ከዛ ኖሬ ሁለቱን ማገር ለማገልገል ስመጣ በጣም ደስተኛ ነኝ እና ብዙ ያልተሰሩ ነገሮች አሉ ይያምናለሁ እነሱም የህዝብ በህዝብ ማከል ያለውን ግንኙነት በበልጥ እንዲጠናከር ለመስራት ያው ፕላን እና እቅድ አለኝ ሹም አምባሳደር አቶ አለልኝ አድማሱ እዚህ ስቱዲያችን ድረስ ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን እኔም በጣም አመሰግናለሁ አቶ ተስፋዬ ጊዜ